ወላጆቻችን እንኳን ካፊር መሆን ይቀርና እንደ ፍራውን ሙጅሪምን ቢሆኑ የወላጅነት ሐቅ አላቸው። ሙስሊም ስላልሆኑ የወላጅነት ሐቅ የላቸውም። ስላሳደጉን ስላላሳደጉን የወላጅነት ሐቅ የላቸውም ብለን ከነሱ ጋር ልንጋፋ ይቀርና አላህ ላይ ያመጸውን አዛርን ነብዩላህ ኢብራሂም አለይሂ ሰላም ኡነታ ሊያደርስለት እንዴት ይጥር እንደነበረ አይተናል። ስለዚህ ዛሬ እኛና እነሱ ነቢያቶች ወላጆቻቸው ላይ እንዴት አይነት አንቅስቃሴ ነበር ከወላጆቻቸው ጋር የሚያሳልፉት ዛሬ ሲኛ እና እጅጉኑ ያለንበት መንገድ የተሳሳተ ይመስላል ተንቀቅ ብለን ይገባል ኢንሻአላህ። የመጀመሪያው ነጥብ የሚሆነው كيف نعرف معناهم የእናትን ትርጉም እንዴት ልናቀ እንችላለን ወደሚለው እንሄዳለን። የእናትን ትርጉም ለማወቅ ዑለማዎችን መጠየቅ ማንበብ መማር ኦር ካሴት ማድመጥ አስፈልጊ አይደለም። እያንዳንዳችን ቤት የዚህ መልሳል እናት ማለት ምን ማለት ነው የሚለውን ትርጉም ለማወቅ ያም እናታችን ወይም ባልተቤታችን ወይንም እህታችን ነፍሰ ጡር ሆና የምታየውን ስቃይ ካየን የእናት ሐቅ እጅጉን የላቀ መሆኑን ማወቅ ይችላል። አንድ ጻፊ ምን ይላል? እኔ ስለ እናት አድምጫለሁ ማንብብያለሁ አቅም በፈቀደ ነገር ግን አላህ Subhanahu Wa Ta'ala ኸይር ሻልኝና ነው መሰል ባልተቤቴ ነፍሰ ጡር ሆና ታይ የነበረውን ስቃይ ደረጃ በደረጃ ተከታተልኩታል። የባልተቤቴ ስቃይ 8ኛው ወር ሲደርስ እየከፋ ሄዳል። እንዳሻይ ልተኛ አትችልም። የፈለገችውን መብላት አትችልም። አመማትና ሐኪም ቤት ልውሰዳት ብወስዳትም ዶክተሮች ማስታገሻ ቢሆን እንጂ የሚያሽላትን መድኃኒት አይሰጧትም። ለምን? ጽንሱ እንዳይጎዳ። እንደፈለኩኝ ልንቀሳቀስ ልራመድ ብትል አንዱ እግሯ ከሌላ እግሯ ጋር እየተማታ ያልጠጣች ሰካራም ሲያስመስላት አያለሁኝ አለ። ይህ ስቃይ ደረጃ በደረጃ እየጸና ሄደ። የጽንሱ ስቃይ እንዳለ ሆኖ የቤት ውጣ ውረድም እሷኑ ይመለከታል። የባልተቤት ሐቅ፣ የቤት ሐቅ፣ የልጆች ሐቅ፣ ለሕፃናቶቹን ሰብስባ የማሳደግ ግዴታዋ። ይህ ሁሉ ስቃይ እኔ ላይ ሆኖ በነበር ከመኖር ሞቴን የምመርጥበት ስቃይ ለሷ ግን ምንም አይደለም። እንኳን ልትበሳጭ ይቅርና ያንን ህፃን መች ይሁን በሰላም ተገላግዬ ከፍ አድርጌ የምስምህ ያለች የማታቀውን አካል ስትናፍቅ ሰማታለሁኝ። هذه هي الام السيل ميل ያለው እሚረዳትን ረዳት ያላትን ባልተቤቱን ነው። ከባህር ማዶ ያለ ሰው የጻፈውን ጽሁፍ ነው እየነገርኳቸው ያለው የሀብታም አገሮቹ ሰዎች ማለት ነው። እስቲ ወደኛ ወላጆች እንምጣ። እናቶቻችን እጀርባቸው ላይ ሸህም፣ በቀኝና በግራ እጃቸው እቃ ሌላቃ ከገበያ ወደ ገበያ እየሄዱ አንዲት አህያ የመግዛት አቅም የሌላቸው ወላጆቻችን እንዲህ ተቸግረው ያሳደጉንን እናቶች ዛሬ ጭርሱን እንደማናቃቸው የዘነጋናቸው ወላጆች የሉ? ከቀልባቸው አላህ ይጠብቀንና ልብ በሉ። ወላጆቻችን ከፍቷቸውም ይሁን ደልቷቸው እኛን ወልደው በማሳደጋቸው የወላጅነት ሐቅ አላቸው። ምን ይላል ጸሐፊው? ያንን የናፈቀችውን አካል እንደናፈቀችው በሰላም ብትገላገለውና አቅፋ ብትስመው ባልከፋለ፣ ነገር ግን እድሉም ላይገኝ ይችላል። 9 ወር ሙሉ ያሳለፈችውን ስቃይ ሁሉ በምትወልድበት ራስ እለት የምታየው ስቃይ ያስረሳታል። تمام ያም ስቃይ አልፎ አሁንም በታቅፎና በትስሞ ባልከፋ ለገር ግን ላይሆን ይችላል። ወዶዋ እንደ ጣቃ ጨርቅ ተመትሮ በመቀስ ከተተለተለ በኋላ እድሉን ካገኘች ወዶዋ ተሰፍቶ የማሳደጉን እድል ታገኛለች። ካልሆነ ግን እሷ ወደ መቅበራ ህፃኑ ላሳዳጊ የሚሰጥ እናት ብዙ እናቶቻችን አሉ በወሊድ የሚሞቱ። ለምን? ለኛ ሲባል አይደል? ግዴታቸው ስለሆነ።